በቢሾፍቱ ከተማ የተቀበዩ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን መደበኛ ፕሮግራሞቻችን እሁድ ከማለዳው 1 ሰዓት ጀምሮ እንዲሁም ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን በእነዚህ ድንቅ የሆኑ ሳምንታዊ የአገልግሎት ቀናት ሁሌም ልዩ ሁሌም አዲስ ሁሌም ድንቅ የሆነ የፈውስ የትንቢት ነጻ የመውጣትና ጣፋጭ የቃል ጊዜ ይኖረናል። ለታመሙ ይጸለያል። ህይወት ጭንቅ ለሆነባቸው እግዚአብሔር አምላክ በትንቢት ሁሉን ይገልጣል ሁሉን ይፈታል። ብዙዎችም ካጋነንት ስራት ይፈታሉ። በሹፍቱ ከተማ በእነዚህ ድንቅ የበረከት ፕሮግራሞች ላይ እግዚአብሔር አምላክ ለምድራችን ቅብቶ የሰጠን ነቢይ ደረሰ ላቀው እናንተን በሙላት በቅባትና በሞገስ ያገኛል። ስለዚህ እግዚአብሔር አምላክ በኢኮኖሚ ካበለጸገ በኋላ በጤንነትም እንዲያበለጽገ ያስፈልጋል። እግዚአብሔር አምላክ በባሪያው አልፎ ብዙ ቁጥር የለሽ ተአምራቶችን ያደርጋል። በቢሾፍቱ አጥቢያ በእነዚህ ድንቅ ያገልግሉት ፕሮግራሞች በመገኘት የዚህ የማይቋረጥ በረከት ተካፋዮች እንድትሆኑ ሁላችሁም ተጋብዛችኋል። አድራሻችን ቢሾፍቱ ቀበሌ 02 ቃጅማ ድልድይ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን። ከቅባቱ ፍረት የተነሳ ቀንበር ይሰበራል። አሜን ድንግል ሆይ